እኔ ይሄ ነው ካለማየው ነኝ። አሁን ጊዜው የጸጥታ ይከበር ጊዜ ነው። ተጫዋቾቹን ተዋውቋቸው የወላፈን ድራማ የሴት ተዋናዮች አናን ታሪክ ተዋንያን ንግስቲ ፍቅሬ ተዋንያን አዜብ ወንደሰን ተዋንያን ሄለን ኖይ ተዋንያን ብሌን ተክለ ጻድቅ ተዋንያን ማህሌት በቀለ ተዋንያን ስድስቱ ተዋንያኖች አንድ ቡድን ናቸው። የሚጫወቱትም ብዙ ሺህ ገንዘብ ለማግኘት ነው። ከስድስቱ ያደጋ ምስል ያዘውን ካርድ የደረሰው ተጫዋች ያልተለመደ ቅጣት ይደርስበታል። ቅጣቱን በተገቢው መንገድ ካጠናቀቁ ቡድኑ ያሸንፋል። ነገር ግን ቅጣቱን በተገቢው መንገድ ካላጠናቀቁ ወይም የቡድኑ አባላት ከፍለ ድምጽ ካሰሙ ወዳቂና ተሰናባች ይሆናሉ። የመጀመሪያው ዙር ፈተናዎች አንዳንድ ሺህ ብር ያስገኛሉ። ጨዋታውን ለማሸነፍ ጸጥታ እጅግ አስፈላጊ ነው። እዚህ ላይብረሪ ጸጥታ ያሸልማል። ጀምሩ። ከምሳ ለተወዳዳሪ የተዘጋጀ የምሳ ግብዣ ነው። በብስኩት ውስጥ በጣም የሚያቃጥል ሰናፍጭ ተደርጎበታል። Mm.
ቢፈጅብሽም አሽንፍ። የናት ፍቅር የናት ፍቅር ሁሌም የተለየ ነው። ቁንጥጫን በመርሳትሽ ወድቀሻል። የጸጉር መምቻ አንድ ጸጉር ረጅም ራስታ ተወዳዳሪውን በወፍራም እርጥብ ጸጉር የግርፊያ ማታ ዘንብባታል። እንኳን ደስ አላችሁ፣ አሸንፋችኋል። ወደ ሁለተኛው ዙር ፈተናዎች አልፈናል። በእያንዳንዱ ፈተና ያለፈ 1500 ብር ያገኛል። ጸጥታ ይከበር። ጀምሩ። ሳተ ለኬት በተወዳዳሪው እጅ 2 ሜትሮች ይገኛሉ። የወጣው የሜትሩ ርዝመት ሲመለስ በጣቷ ላይ ተወርቦ እንዲያርፍቶ አዟል። አልፋቸዋል። ማንኪያ ሙሉ ግራዋ እጅግ የመራራ ቃል መገለጫ ነው ብሎም የእንስራ ማጠቢያ
ይህን መራራ ግራዋ ግጥም አድርጋ መጥጣት የውድድሩ ተዛዝ ነው። ያሽዋ ወይም ተጠር ፍጹም ምቾት በሌለውና ማን በሚሰማ ስሜት በኮርኮን ተጠር ላይ ተወዳዳሪዋ ለ20 ሰከንድ በባዶ ግራል ቴር ታዛለች። አታውን በጥሩ ሁኔታ አልፋቸዋል። ወደ ሶስተኛው ዙር ፈተናዎች አልፈናል። በእያንዳንዱ ፈተና ያለፈ 2000 ብር ያገኛል። ጸጥታ ይከበር። ጀምር። የሻማ አምባ ከብራን ባለፈ አሪፍ ማጣበቂያም ነው። ሰውነት ላይ ሲያርፍ ደግሞ በጣም የሚያቃጥል። ለ20 ሰከንድ ጠብታ በተወዳደረጅ ላይ ሊንጠፋጠብ ተዛት ተሰጥቷል። አሁንም በተሳካው ነው ታልፋችኋል። ዝንጅብል እጅግ መራራ ያለ ግን ደግሞ ለብዙ ነገር ማጣፈጫ የምግብ ቅመም ነው። ይህን መራራ ምግብ በልታ እንድትጨርስ ተወዳደራው ታዛለች። ሰከንድ
የተባልሽው መተገቢው ሰዓት ስላልጨረሽ ወድቃችኋል። ያሳወን ፍሌቶ በባሪው የራሱ ሽታ አለው። ይሄንን ታዲያ ባልተለመደ የቻይና አሳሶስ በጥብጦ በልዝ መመገቢያ መመገብና መጨረስ ግድ ይላል። ዛዙ ሚለው ጠጪው ነበር። አንቺ ግን ይዘሽ ቆይተሻል። ስለዚህ አላለፋችሁ። ሸክላ ሰሪ ሸክላ ባፈር መስራት ትልቅ ጥበብን ይጠይቃል። ተወዳዳሪ ደግሞ ትኩስ በሆነበት የተፈጠፈች ጥሩ ብርጭቆ ልትሰራ ታዛለች። የተሰጠሽን ፈተና መቋቋም ስላልቻልሽ ወድቃችኋል። እኔ ይሄ ነው ካለማየው ነኝ። አሁን ጊዜው የጸጥታ ይከበር ጊዜ ነው። ተጫዋቾቹን ተዋውቋቸው። የአገራችን ምርጥ ኮሜዲያኖች አሰፋ ተገኝ ኮሜዲያን፣ ደምስ ዋኖስ ኮሜዲያን፣ ስንታየው አሙቁልኝ ኮሜዲያን፣ አሌክስ ኮሜዲያን። ይብለት አውሮፕላን ፒት ኮሜዲያን፣ ታረቀኝ ካሳይ ኮሜዲያን። ድስቱ ኮሜዲያኖች አንድ ቡድን ናቸው። የሚጫወቱት ብዙ ሽንገዘብ ለማግኘት ነው።
ከስድስቱ ያደጋ ምስል ያዘውን ካርድ ድረሰው ተጫዋች ያልተለመደ ቅጣት ይደርስበታል። ቅጣቱን በተገቢው መንገድ ካጠናቀቀው ቡርኑ ያሸንፋል። ነገር ግን ቅጣቱን በተገቢው ካላጠናቀቀው ወይም የቡርኑ አባላት ከፍ ያለ ድምጽ ካሰሙ ወዳቂና ተሰናባች ይሆናሉ። የመጀመሪያው ዙር ፈተናዎች አንዳንድ ሽብር ያስገኛሉ። ጨዋታውን ለማሸነፍ ጸጥታ እጅግ አስፈላጊ ነው። እዚህ ላይብረሪ ጸጥታ ያሸልማል። ጀምሩ። ሁላችንም እንደምናውቀው ሊስትሮ ጫማን በመጥረግ የሚያሳምር ነው። አሁን ደግሞ ባልተለመደ ሁኔታ ሊስትሮ የሚጠርገው የተወዳዳሪውን ባዶ እግር ይሆናል። ያጅ ለገናጅ ስላስቸግርክ ውጤታችሁን እንዲቀንስ አድርጓል። ንቀሳት ወይም ታቱ? ይህን ንቀሳት በላፒት ማጥፋት ይቻል ይሆን? ይህን ማድረግ ለተወዳዳሪው የተሰጠ ግዴታ ነው።
ፈተናውን በተገቢው ሁኔታ ስለተወጣ አልፋቸዋል። ጥርስን በጥርስ ሳሙና መፋቅ ለውበትም ለጤንነት መልካም ነው። በሚያቃጥል ሰናፍጭስ በብሩሽ መፋቅ የተወዳዳሪው የ20 ሰከንድ ቆይታና ግዴታ ነው። የጸጥታውን ህግ በማክበርክ አሸንፋቸዋል። ትንሽም ትልቁም ባላሰበው ሰዓት ፈንዳታ ሲሰማ ድንጋጤው ከባድ ነው። ፊኛን በሰውነት ላይ ሆኖ እንዲፈነዳ ትዕዛዝ ተሰጥቷል። ጥሩ ሁኔታ ስለሰራችሁት አልፋችኋል።